በኦሮሚያና በአማራ ክልሎች የሚታዩ የሰላም መደፍረሶችን ለማረጋጋትና ልዩነቶችን ለመፍታት በሚል ከዓመት በፊት በሁለቱ ክልሎች የሚገኙ የፖለቲካ ፓርቲዎች ችግሮች ላይ እንዲነጋገሩ በጠቅላይ ሚኒስትር አብይ አህመድ አነሳሽነት ወደ ውይይት ገብቷል። ፓርቲዎቹ በመካከላቸው ያሉ ልዩነቶችን ለማጥበብ ተደጋጋሚ ጊዜ ውይይቶችን ሲያደርጉ እንደቆዩና የተሻለ ተስፋና ውጤት እየታየበት እንደሚገኝም በአዳማ በተካሄደው የሁለቱ ክልል ፓርቲዎችና የሚመለከታቸው ባለድርሻ አካላት የተሳተፉበት ውይይት ላይ ተገልጿል። ተመሳሳይ አቋም ያላቸው አለ፣ በሁለተኛ ደረጃ መጠነኛ ልዩነት ያለው አለ፣ በሶስተኛ ጠንከር ያለ ልዩነት ፈርዘር ዲስከሽን የሚያስፈልገው አለ። ስለዚህ 10 የሚሆኑ ነጥቦች ላይ ትልቅ ስምምነት ነው የታየው። እነዛ ልዩነት ያላቸው ሐሳቦች በቁጥር ጥቂት ናቸው። የዲሞክራቲክ ሴቶች ሞር ጎልተው ይወጣሉ፣ ሁሉም ይዟቸው ይሄዳል ብለን እናስባለን። ዲሞክራሲ ተቋማት ውስጥ ምርጫ ቦርዱ ምናምኑ ብቻ ሳይሆን ራሳቸው ፖለቲካ ፓርቲዎች የዲሞክራሲ ተቋም መሆናቸውን አንደርስታንድ አድርገው በውስጣቸው ዲሞክራሲን እንዲያሰፍኑ ድጋፍ ይሰጣቸዋል ብለን እናስባለን። በምክክር መድረኩ ላይ የሰከነና ሁሉን አካታች ውይይት ለሀገራዊ መግባባት እንዲሁም የዲሞክራሲ ሴትና ዲሞክራሲ ሀገርን ለመገንባት የሚያስችሉ ሁኔታዎች የመከኑ ድሎች የተዳሰሱበት ጽሑፍ ቀርቧል። ይህም ከቀደሙት ለመማርና አሁን ያለውን ለማስተካከል እድል የሰጠ እንደነበር ተነስቷል። ጽሑፍ አቅራቢዎችና ሲነሱ የነበሩ ሀሳቦችን ሲያብራሩ የቆዩ የመድረኩ ተሳታፊዎችም ካሳለፍናቸው ስህተቶች ልንማር ይገባናል ሲሉ ተናግረዋል። የስልጣን ሽግግር በተደረጉባቸው ጊዜያት ውስጥ እድሎች ነበሩ ወደ ተሻለ የፖለቲካ ስርዓት ለማሸጋገር፣ ወደ ግልጽ የሆነ ዲሞክራሲ መሆን ባይችል ዲሞክራሲያዊ መሆንም ባይችል ወደ ግልጽ የሆነ የፖለቲካ ስርዓት። አንደኛው የ1966ቱ ህዝባዊ አመጽ ነው። ያ አገሪቱን ወደ ተሻለ ወደ ህዝባዊ የሆነ ስርዓት የማሸጋገር እድሉ ከፍተኛ ነበር። ግን ህዝባዊ ኃይል ስላልነበረ ወታደራዊ ኃይል ስልጣኑን ወስዶ ይሄው እስካሁን ልንወጣ ካልቻልንበት ችግር ውስጥ ከተተን ማለት ነው። ሁለተኛው እድል ያለው አሁን ነው። ባለፉት ከአምስት ዓመታት ወዲህ በሀገራችን የነበረውን ህዝባዊ እንቅስቃሴ፣ ህዝባዊ ተቃውሞ፣ ህዝቡን የሚወግኑ ወገኖች እንዲወጡና ስልጣኑን እንዲቆጣጠሩ ለማድረግ አቅብቷል። ይሄ በኢትዮጵያ ታሪክ ሆኖ የማያውቅ ነው፣ ተደርጎ የማይታወቅ ነው። እና አገራችንን ወደ ተሻለ የፖለቲካ ስርዓት፣ ወደ ተሻለ ህይወት ለመለወጥ ጥሩ እድል አለ። በራሳችን ዙሪያ ብቻ ከሆነ የምንሰራው እንዴት አድርጎ ሀገር ይገነባል? አንድ ሀገር ውስጥ የተለያዩ አስተሳሰቦች፣ የተለያዩ ጥቅሞች ያለበት ስብስብ ስለሆነ እንዲህ አይነት መድረክ በምናገኝበት ጊዜ ሌላውንም የማወቅ ሁለተኛ ነገር ደግሞ ማወቅ ብቻ ሳይሆን ሌላውን መቀበል፣ ተግባብቶ መኖር፣ መስራት ያስተምረናል ብዬ አምናለሁ። ይህ ውይይት በርካታ ፍላጎቶችና የአመለካከት ተቃርኖዎች ባሉባት ኢትዮጵያ ሀገራዊ መግባባት እንዲፈጠር ይረዳል ይላሉም በውይይቱ የተሳተፉ የፖለቲካ ፓርቲ አመራሮች። ብሔር እየጠራ አንዱን እምነት እየጠራ ሰውን የምታጋደልበት የምትኖርበት ወንበርን እንደ ስራ ድርሻ፣ እንደ ምግብ፣ እንደ ደሞዝ የምታደርግበት ጊዜ መቆም አለበት። ምንድን ነው ህዝቡ እኛን የሚያጣላን? የትኛው ታሪክ ነው? ታሪክ ውስጥ መኖር የለብንም። ያለፈው ኑሮ ውስጥ መኖር የለብንም። ታሪክ ታሪክ ነው። መጥፎም አለው ጥሩም አለው። ስለዚህ ወደፊት አገራችንን እንዴት እናሳድግ፣ እንዴት አገራችን ከረሃብ ከደህንነት ከብዙ ነገር እንዴት እንወጣለን ነው እንጂ መግባባት ያለብን። ወደኋላ ተመልሰን ሪፈረንስ የሌለውን ነገር ወደኋላ ተመልሰን የማንኖርበት ኑሮ ውስጥ ህዝቡን ማኖር የለብንም፣ በዚህ መጋደል የለብንም የሚለው ላይ ደርሰናል፣ እየተነጋገርን ነው። ለዚች ሀገር ብቸኛው አማራጭ መነጋገር ነው። መነጋገር በመነጋገር ደግሞ ልዩነቶችን እያጠበቡ በሚያግባቡ ነገሮች ላይ አብሮ መስራት፣ ለሀገር የሚጠቅም ነገር ላይ ደግሞ መተባበር፣ እነዚህ በጣም አስፈላጊ ነገሮች ናቸው። እነዚህን ተግባብቶ ለመስራት የሚያስችሉ ስለ አንድ ሀገር በጋራ ለማሰብ የሚያስችሉት ነገሮች ደግሞ እንዲመጡ ከተፈለገ እንደዚህ አይነት ኮንፈረንሶች ወይም ደንዛ ስብሰባዎች ያስፈልጋሉ። ሀገራዊ እሴቶችን፣ ኢትዮጵያዊ ማንነትን ለመመለስና የሚጠበቀውን ሀገራዊ አንድነት ለማምጣት መሰል ውይይቶች ሁሉን አካታች በሆነ መልኩ ሊደረጉ ይገባቸዋል ይላሉ በምክክር መድረኩ የተሳተፉ ምሁራን።
አንዳንዶችን አሁን እንፈታቸዋለን ባጭር በመካከለኛ በረጅም ጊዜ አንዳንዶችን ሳንፈታቸው ግን ተማምነንባቸው እናቆያቸው ነገሮች ይኖራሉ አንዱ ሲሞገስ አንዱ ሲያሞግስ ሌላው የሚያስለቅሰው እንዳይኖር ለምንድን ነው አንተን የሚያስከፋህን እኔ የሚያስደስተኝ እኔ ማደንቀው ሰው አንተ የምታኮሰው ሰው መሆን የለብን ኢትዮጵያ በአሁኑ ሰዓት ፋውንዲንግ ፋደር የላትም ማለት ይቻላል እነገሌ ናቸው ሀገር መስራቾች በሚል ደረጃ ላይ አልደረስንም አንዱ የዛ ሀገር መስራች ገሌ ነው ስትል ጥቂትም ይሁን ሌሎች የሚከፋቸዋሉ እዛ ላይ መተማመን ያስፈልጋል ይሄን ካደረግን ነገ ከነገ ወዲያ ለሚመጣው መፍትሄ ሊሆን ይችላል ቢያንስ ደግሞ ዝቆምንበት ላይ እንዳይበላሽ እና እንደ ትናንት ነው ያመለጡን ጸጋዎች ብለን በ1953-66 እያልን 80-89-97 ምናምን እያልን ምንዘረዝራቸውን እንዳይፈጸም እዚህ ላይ ያለው ላይ ቁመን ተነጋግረን ከዚህ በኋላ ማስተካከል የምንችልበትን ነገር ይፈጠራሉ እያምናለሁ። ለሁለት ቀናት የተካሄደው መድረክ ለቀጣይ ስራዎችና ውይይቶች መሰረት የጣለ ዲሞክራሲያዊነች ኢትዮጵያን ለመገንባትም ሁሉን አካታች ውይይት እንደሚያስፈልግ መግባባት ላይ የተደረሰበት ሆኖ ተደምድሟል። የምክክር መድረኩ ቀጣይነት የሚኖረው ሲሆን የሚቀጥለው መድረክ ባህር ዳር ላይ እንዲዘጋጅና በተቻለ አቅም ሁሉንም የሚመለከተውን አካል ማሳተፍ እንዲቻል ከስምምነት ላይ ተደርሷል።